እንደምን ቆያችሁ አሁን ቲም ሳይት ላይ ነን ቲም ሳይት ላይ ያለው አፕሬንሶችንና አንዳንድ ሴቲንጎችን እንዴት እንደምናስተካክል አሁን ደግሞ አሳያችኋለሁ እዚህ ጋር ስንገባ እዚህ ጋር ምን እናገኛለን add an page add an app ነገሮች አሉ እዚህ ውስጥ ወታች ስንመጣ እዚህ ጋር change the look የሚላል ስለዚህ እዚህ ጋር change the look የሚለው ስንገባ ምን አይነት ሉክ ነው ምን ቀይረው ስለዚህ እዚህ ጋር ስንመጣ ሁለት ነገር ነው አንደኛ ሄደር ነው ሁለተኛ ቲም ነው ስለዚህ ስለ ሄደር በመቀጠለው እናያለን አሁን ግን ስለ ቲም እስቲናይ ስለ ቲም ነውና አሁን ስለ ቲም ስናይ ምንድነው እዚህ ጋር የሚታያችሁ እንግዲህ የተለያየ ቲሞች አሉ ባይ ዲፎልት የነበሩት እዚህ ጋር ይታያቸዋል እዚህ ጋር ያሉት አሁን ለምሳሌ ይሄንን ቢመርጥ የዚህ ቪው ሙሉ በሙሉ ይቀይራል ይሄን ቀየርኩኝ ይሄንን ቢቀይር እዚህ ጋር እንደዚህ ያደርኩ ቀይራለሁ ማለት ነው ለኛ የሚመች ቲም እዚህ ጋር መቀየር እንችላለን ስንጨርስ ሴቭ አድርገን ሴቭ ለምሳሌ ይሄንን ባይ ዲፎልት እዚህ ብላክ የሆነ ወይም እንደዚህ አይነት አሰንት የሚለው ምንድነው ይሄ እንደዚህ ናቸው አሰንት ማለት ምንድነው እነዚህ ነገሮች እዚህ ጋር ይታያቸዋል እዚህ ለምሳሌ እንደዚህ አይነት በተኖች ሊስቶችን እንዴት በምን መልኩ ያስቀምጣል የሚለው ነው ሞር ከስተማይዝ ማድረግ ከፈለግን እዚህ ከስተማይዝ ማድረግ እንችላለን ኦኬ እኔን ሴቭ አደረኩኝ ስቲል ግን እዚህ ያለው ነገሮች የተወሰነ ይቀራል ስለዚህ እዚህ ጋር አየውና ስለዚህ ቪው ኦል እስቲ አልኩኝ ቪው ኦል ሲመጣ እዚህ ጋር ያለው የለኛውን ሰማያዊ ምልክት የሚያሳየውን ወደ ብላክ ለመቀየር ፈለኩኝ ስለዚህ እዚህ ጋር ለምሳሌ እስቲ እየቀየርን እዚህ ጋር ያለው ወደ ምን ፈልገው ፒክቸር ወይም ራሳችን የሆነ ፒክቸር መቀየር እንችላለን ማለት ነው እዚህ ጋር ያለው መቀየር እንችላለን የፈለግነው ፒክቸር እያስገባን መቀየር እንችላለን ማለት ነው ስለዚህ በዚህ መልኩ ካስተማይዝ እናደርጋለን ሞር ካስተማይዝ ብንፈልግ ደግሞ እዚህ ጋር ይሄንን ተውኩኝና አሁን ይሄን ይመስላል ስለዚህ የዚህ ሎጎ እዚህ ጋር አለ ይሄንን ሎጎ ለመቀየር ፈለኩኝ ሎጎ ወደ ምን ፈልገው ካምፓኒ ሎጎ ነው መቀየር ያለብን ስለዚህ እዚህ ጋር ሳይት ኢንፎርሜሽን የሚላል ሳይት ኢንፎርሜሽን ስንመጣ የሳይት ኢንፎርሜሽን አንዳንድ ነገር ያሳየናል ስለዚህ እዚህ ጋር ኦል ሳይት ሴቲንግ የሚላል ወደ ኦል ሳይት ሴቲንግ ውስጥ እንገባና እዚህ ጋር ይታያቸዋል ስለዚህ እዚህ ጋር ኩዊክ ላንች ዝሉክ ፌሎችን እዚህ ጋር በብዛት እንደምንፈልገው አድርገን እንቀይራለን ማለት ነው ስለዚህ እዚህ ጋር ለምሳሌ አንድ ኩዊክ ላንች ለመስራት ከፈለግን እዚህ ጋር ሉኮችን ናቪጌሽኖችን ለመቀየር ከፈለግን ለምሳሌ እዚህ ጋር ሉክ ሙሉ በሙሉ መቀየር ፈለኩኝ እዚህ ጋር መጣው ስለዚህ እዚህ ጋር ምንድነው የተለያየ ዲዛይኖች አሉ ማለት ነው የሚፈልገው ስታይል እዚህ ጋር መርጬ መጠቀም ይችላል ለምሳሌ እኔ ይሄንን መረጥኩኝ ይሄንን ኦኬ መረጥኩኝ ስለዚህ እዚህ ጋር ያለውን ይሄን ያሳለ ስለዚህ እዚህ ጋር ያለው ባክግራውንድ ኢሜጅ መቀየር ከፈለኩኝ እዚህ ጋር ቼንጅ የሚላል ስለዚህ እዚህ ጋር ገባለው ባክግራውንድ ኢሜጅ ከዚህ ለምሳሌ የፈለኩትን ኢሜጅ ዴስክቶፕ ማይቢ ባክ ሊበል አባይን ሊጠቀም ይሄንን እስቲ ባክ ሊበልና ይሄን ያስገባልኝ ነው ስለዚህ እዚህ ጋር add a new version to existing file ይላል ስለዚህ እዚህ ጋር ኦሬዲ ፋይሉ ብዙም እንትን አይደለም ይላል ሰፖርቲቭ አይደለም ስለዚህ አሪፍ ፒክቸር ማስገባት እንችላለን እዚህ ጋር ኦሬዲ እስቲ ክሬት ነው የምናገኘው እስቲ እዚህ ጋር ንግባና ለማንኛውም አንድ ቪዲዮ እናንተን ጀስት ለማሳየት እዚህ ጋር እስቲ ከፈትኩ ኦኬ ይሄ ሰፖርት የሚያደርግ ኢሜጅ አይደለም ስለዚህ እዚህ ጋር ለምሳሌ እኔ ሄድኩና እዚህ ጋር ባክግራውንድ ፒክቸር ብዬ እዚህ ጋር
ፒክቸርስ ይልበልና ጀስት እዚህ ጋር አሪ ባክግራውንድ ፒክቸሮችን ለምሳሌ የምፈልገው ባክግራውንድ ፒክቸር ይሄ ቢሆን ይሄንን ባክግራውንድ ፒክቸር ደስ የሚል ባክግራውንድ ፒክቸር አሪፉን እዚህ ለምሳሌ ይሄን ወሰድኩኝ ይሄንን ወደ ዴስክቶፕ ሴቭ አድርኩኝ ማድረግ አለብኝ መጀመሪያ ይሄንን ወደ ዴስክቶፕ ሴቭ አስ ፒክቸር ብዬ ወደ ዴስክቶፕ እዚህ ጋር ኦፊስ ቪዲዮ ሴቭ አድርኩኝ ስለዚህ እዚህ ጋር እስቲ አሁን ቼንጅ ብዬ መጣውኝና እዚህ ጋር ብራውዝ አድርጌ ኦኬ ይሄንን አሁን በእናንተ ዳውንሎድ ያደረኩትን እሺ አስገባው ኦኬ ፊት የሚያደርግ ሆነ ያስገባልናል ካልሆነ ደግሞ ኢግኖር ያደርጋል ማለት ነው ሳይዙን ዳውንሎድ ያደርግ ነው ሳይዝ ፊት ማድረግ አለበት በዚህ መልክ መቀየር እንችላለን ኦኬ ስቲል ሎዲንግ large file upload work better in the sync folder for more less ይላል ስለዚህ ይሄንን በዚህ መልክ ኦሬዲ እስካሁን ድረስ ሲንክ እያደረገ ነው የፋይል ሳይዝ ከፍ ያለ ነው እዚህ ጋር ኦኬ ብለን ሲጨርስ እንወጣለን ኦኬ ጊዜ ለመቆጠብ ያክል ባክግራውንድ ኢሜጅ በዚህ መልክ እንቀይራለን ሌላ ኮሎሮችን እዚህ ጋር በመንፈልገው ልክ እዚህ ጋር እየቀየርን እንደፈለግን በመንፈልገው ስታይል እንቀይራለን ለምሳሌ መረጥኩኝ ሌላ ደግሞ ሁለት አይነት ላይአውት አለ ሲያትልና እዚህ ጋር ሲያትል የሚላለ ኦስሎ የሚላለ ስለዚህ ሲያትል ከሆነ እዚህ ጎን ያለው ሊስት አለ ኦስሎ ከሆነ ደግሞ እዚህ ከጎን ያለው የለም ስለዚህ እዚህ ጋር ፖይንት አይነቶች የተለያየ ፎንቶችን እንመርጣለን ከዛ ይሄን ፎንት ከመረጥን በኋላ ቼክ ለማድረግ እዚህ ጋር ትራይ አውት የሚላለ ትራይ አውት የሚለው እዚህ ስናደርግ ያሳየናል የሳይታችን ኢንፎርሜሽን ይሄን ይመስላል ይላል ስለዚህ ስቲል ኪፕ ይሄን yes እንፈልጋለን ካልኩኝ ይሄንን ወደ ነበረበት ይመልሳል ማለት ነው ስለዚህ ይሄንን በዚህ መልክ እዚህ ጋር ሴት ማድረግ እንችላለን ስለ ናቪጌሽን እዚህ ጋር አሳያችኋለሁ ስለዚህ በሚቀጥለው ጊዜ ስለ ናቪጌሽን እንዴት እንደምጠቀም አሳያችኋለሁ መልካም ቆይታ